እሺ ውድ ተመልካቾቼ ዛሬ ደግሞ ስልኮትን ያለ ቻርጀር እንዴት ቻርጅ ማድረግ ይችላሉ ባትሪስ እንዴት ይሞላሉ የሚለውን ሳያያችኋለሁኝ እንደምትመለከቱት ስልኬ ምንም አይነት ሶኬት አልተሰካበትም ቁልፉን ልፍታ ያው እንደምታዩት ከታች ምንም አይነት ሶኬት አልተሰካበትም ግን ይሄው እንደ ፎከሱን ላድርግላችሁ እንደምትመረከቱት ቻርጅ እየወሰደ ነው የምታዩት ካሜራ ዝግጁ ሆኗል ያው እየወሰደ ነው ስለዚህ እነዚህ ነገሮች እንዴት እናደርጋለን ለምትሉ ሁሉም የዩቲዩብ ቻናል ተከታታዮች ዛሬ ለየት ያለ አዲስ ነገር ይዤላችሁ መጥቻለሁኝ እንደምትወዱትና ተጠቃሚ እንደምትሆኑ እገምታለሁኝ ውድ ደንበኞቼ ሰብስክራይብ እና ሼር ላይክ ማድረጋችሁን አትዘንጉ አሁን እንዴት እንደሚሰራ ወደ ስራው ገብቼ አሳያችኋለሁኝ መልካም ቆይታ እሺ መጀመሪያ ምን እናደርጋለን እንዴት እንደሚሰራ ለማየት ባጭር ነገሮችን ከዚህ መጀመሪያ ኮምፒውተራችን እንፈታተዋለን ከፈታታ ነው በኋላ ከኮምፒውተራችን ውስጥ እንወስዳት ኬብል አለች ፓወር ሳፕላይው ከሜን ፓወር ሳፕላይ ውስጥ ስሎት ይባላል ከዚህ የምታዩት ነጫጮቹ ጥቁሩ ኮለር ሲንክ ነው ከዚህ ከታች የምታዩት ደግሞ ዲስትሪቢተር ናቸው ፓወር ዲስትሪቢተር አሉ እነዚህን መንቀል እንችላለን ስለዚህ ከዚህ ውስጥ ያለውን